ጤና ይስጥልኝ የኦሪት ትምህርት ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ትምህርት በየሳምንቱ የሚነበበውን የኦሪት ትምህርት ክፍል ይሆናል። ይህ በዚህ ሳምንት የሚነበበው የኦሪት ትምህርት ክፍል ፓራሻት ይትሮ ይባላል። እንግዲህ በዚህ ፓራሻት የኦሪት ክፍል ውስጥ 10 ትእዛዛት ተጽፈው ይገኛሉ። እነሱንም አጠር ባለ መልኩ እንመለከታቸዋለን ማለት ነው። ከዛ በፊት ግን ለኦሪት ትምህርት ተከታታዮች ለተወሰኑ ቀናት ያህል የኦሪት ትምህርት አልነበረም። ምክንያቱም ሴገር ወይም የሀገሪቱ የኮሮና በሽታ ምክንያት ቢሮአችን ተዘግቶ ቆይቷል። በዚህ ምክንያት ወደ እናንተ ሳስተላልፈው የነበረው ትምህርት ለጊዜው ሊቋረጥ ይችላል። ምክንያቱም እኔ ከምኖርበት ቤት ውስጥ የኢንተርኔት አክሰስ የለኝም። በዚህ ምክንያት ወደ እናንተ ላስተላልፍ አልቻልኩም። በዚህም የተነሳ በጣም ይቅርታ ጠይቃለሁ። የኦሪት ትምህርት ግን ምንጊዜም ተቋርጦ አያውቅም፣ ሊቋረጥም አይችልም። የተቋረጠው ወደ እናንተ ጋር የመድረሱ ሁኔታ ነው። ምክንያቱም ያለ ኢንተርኔት ወደ እናንተ መድረስ አይችልምና እና ይህንን ሁሉ ከልብ ይቅርታ ጠይቃለሁ። ይህን ያህል ጊዜ እንቆያለን ብለንም አላስብንም ነበር። ሆኖም ግን ለተወሰኑ ጊዜያቶች ተቋርጦ ቆይቷል። እንግዲህ በአምላክ እርዳታ ይህን ደግሞ ለማካካስ ያህል ደግሞ ቶሎ ቶሎ የኦሪት ትምህርትን እናስተላልፋለን ማለት ነው፣ በተለያዩ ጉዳዮች ላይ እና የዛሬው የኦሪት ትምህርት የሚጀምረው ኦሪት ዘጸአት ምዕራፍ 18 ከቁጥር 1 ጀምሮ እስከ ምዕራፍ 20 ቁጥር መጨረሻ ላይ ድረስ ማለት ነው። እስከ ምዕራፍ 21 ድረስ ይዘልቃል ማለት ነው። እንግዲህ በዚህ ውስጥ የእስራኤል ልጆች ከግብፅ ምድር ወጥተው ኦሪትን የተቀበሉበት የአስርቱ ትእዛዛት ክፍል ይገኛል። እንደሚታወቀው የእስራኤል ልጆች የፋሲካ የሚባለው ሁላችንም እናውቀው በሌል ሴደር የሚባለው በዚህ ቀን ጠዋት ነው እንግዲህ ከግብፅ ምድር የወጡት ማለት ነው። ይህ ማለት ይህ ዓለም በተፈጠረ በ2448 ዓመት ዓለም ሲሆን ይህም ኒሳን 14 ቀን ሌሊት ወይም በ15ኛው ቀን ጠዋት ማለት ነው። እንግዲህ በዚህ ቀን የእስራኤል ልጆች ወጥተው ወደ ሲናይ ተራራ ደርሰዋል። እንግዲህም ከ50 ቀን በኋላ መሆኑ ማለት ነው። እንግዲህ በ50ኛው ቀን ነው እንግዲህ የዓለም ፈጣሪ የእስራኤል ልጆችን ወደዚህ ምድር በመምጣት ኦሪትን የሰጠን ወይም የሰጣችሁ ለነሱ ማለት ነው፣ ከነሱ የተቀበልነው ስለሆነ ማለት ነው። ስለዚህ ሲጀምር እንዲህ ይላል ምዕራፍ 18 ቁጥር 1 ላይ ቫይሽማ ይትሮ ኮሄን ምድያን ሆቴን ሞሸ ኤት ኮል አሸር አሳ ኤሎሂም ለሞሸ ወለ እስራኤል አሞ ኪ ሆፂ አዶናይ ኤት እስራኤል ሚምጽራይም ይላል። ይህ እንደምታውቀው የሙሴ አማት ይትሮ የሚባለው ያንን የግብፅን ሰራዊት በሙሉ ደምስሶ የኤርትራን ባህር ከ12 ክፍል ከፍሎ የእስራኤል ልጆችን ካሻገረ በኋላ ይህንን ቃል ይናገራል።
እንግዲህ እንደሚታወቀው ቫይሽማ ይትሮ እንግዲህ ይህን ባህሩ ሲሻገር የእስራኤል ልጆች ሲወጡ ሁሉም የዓለም ሕዝብ ያውቅ ነበር ይላል የኦሪት ትምህርታችን። ምክንያቱም በየሀገሩ ያሉት ውሃዎች በሙሉ ተካፍለው ነበር ይላል። ጊዜ በዛን ጊዜ እንግዲህ ጋዜጠኛ አልነበረም። እንግዲህ ያንን ወሬ ከአንድ ቦታ ወደ አንድ ቦታ እያቀባበለ ያው መቶ መቶ እውነትነት ባይኖረውም ቢያንስ የተወሰነ መረጃ ይሰጠን ነበር። ነገር ግን ያው ኦሪት ግን ያለ ጋዜጠኛም መኖር ትችላለች ማለት ነው። ያለ ጋዜጠኛ ብዙ የተጻፉ ነገሮች ዛሬ ድረስ አሉ፣ ወደፊትም ይኖራሉ ማለት ነው። ስለዚህ በዚህ ጊዜ ሁሉም የዓለም ህዝቦች ያውቁ ነበር ይላል። ራሱ የዚህ የውሃዎች ብርጭቆ ራሱ ቃል በሙሉ ተከፍሎ ነበር ይላሉ። ምክንያቱም ይህ ታምር ራሱ የዓለም ፈጣሪ ያደረገውና በሙሉ ውሃዎች በሙሉ በዚህ ምድር ያሉትን በሙሉ እንደከፈላቸውና ሁሉም የዓለም ህዝቦች ይህንን ታሪክ እንዲያውቁና የዓለም ፈጣሪ የዚህ ምድር ሁሉ ገዥና ዓለምን ሁሉ ውሃዎችን ሁሉ እሳትን በሙሉ አጠቃላይ ሙሉ የፈጠራቸው እርሱ መሆኑን ለማሳየትና ለመግለጥ ሲል ያደረገው ልዩ ታምር ነው ይለናል ማለት ነው። በውኸታ አዶናይ ኤሎሄኑ መለክ አውላም ሸሃኮል ንህያ ፊድባሮ እንግዲህ ዋናው የዓለም ፈጣሪ ይህን ሁሉ ታምር ሁሉም የዓለም ህዝቦች እንዲያውቁት ያደረገበት ዋና ምክንያት እንግዲህ ለ2448 ዓመታት ያህል የዓለም ፈጣሪ እንደዚህ በአደባባይ አልተገለጠም። ያው የዓለም ፈጣሪ በዚህ ምድር መገለጡን የምናውቀው ያው ይህን ዓለም እንደፈጠረና ከበዚያም አዳም የሚባል ሰው እንደፈጠረና ከዚያም ገነት ከምትባል ቦታ እንዳኖረውና በዚያም እንዳነጋገረው ይነግረናል ማለት ነው። ከዚያ በኋላ እንግዲህ ይህ ለሁለተኛ ጊዜ ማለት ነው የዓለም ፈጣሪ በዚህ ምድር ራሱን ሲገልጥ ማለት ነው። ወደፊት ደግሞ በመጨረሻው ደግሞ መሲሁ ሲመጣ ደግሞ እንዲሁ ደግሞ ራሱን የሚገልጥበት ጊዜ አለ። ይህ ለሶስተኛ ጊዜ ይሆናል ማለት ነው። ይህ በዚህ ጊዜ ራሱን የገለጠው ይህን ዓለም ሁሉ የፈጠርኩት እኔ ነኝ፣ ባለቤቱም እኔ ነኝ፣ ከእኔ ውጭ ሌላ ባለቤትነት የለውም በማለት ነው። እንግዲህ ይህን ለሰው ልጆች በሙሉ ሊያሳይ የፈለገው ክላን እንደሚታወቀው ሁላችን ልክ ወደዚህ ምድር ከመጣን ጀምሮ ሁሉ ነገር የኛ ይመስልና በእኛ ባልሆነው ነገር የኛ ነው እያልን ሰዎችን እንገላለን፣ ሰዎችን እናሳድዳለን ማለት ነው። በእኛ ባልሆነው ዓለም ውስጥ እየኖርን ማለት ነው። እና ይህን ሁሉ የዓለም ፈጣሪ ለመግለጽ ሲል ይህንን ታሪክ በግብፅ ላይ በማድረግ እንግዲህ ግብፅ በዚህ ዓለም ውስጥ በዓለም ሁሉ ታዋቂ ሀገር የነበረች ናት። በጣም ታላቋ ዲክታተር ወይም ኢምፔሪያል የምትባል ሀገር ነበረች። ያው እንደ ዛሬው በጣም ዝቅ ያለች ሀገር አይደለች ማለት ነው። ስለዚህ በዚህ ጊዜ እንግዲህ የዓለም ፈጣሪ የዓለም ህዝቦች በሙሉ እንግዲህ የዓለም ፈጣሪ የመጣው ለእስራኤል ልጆች ብቻ አይደለም፣ ለዓለም ህዝቦች በሙሉ ይህንን የእሱን ህግና ስርዓት እንዲከተሉና እንዲያደርጉ እና ከዚያም ያው በተግባር እንዲፈጽሙና ወደዚህ ምድር የመጡበትን ዓላማ ሁሉ እንዲያውቁ ለማድረግ ነበር። እንደሚታወቀው የዓለም ፈጣሪ ወደ እስራኤል ልጆች ከመምጣቱ በፊት ለዓለም ህዝቦች ላሉት በሙሉ በመሄድ የኦሪትን እንዲቀበሉ ጠይቋቸው እንደነበር ይነግረናል። እነሱ ግን አንፈልግም፣ እኛ ራሳችን በራሳችን ህግና ስርዓት እያወጣን እንኖራለን በማለት ኦሪትን
ሊቀበሉ አልቻሉም። ምክንያቱም እንደሚታወቀው የዓለም ህዝቦች ከባቢሎን ግንብ በኋላ ለሰባ አይነት ህዝቦች ነው ተከፍለዋል። እንግዲህ በዓለም ዙሪያ ሰባ አይነት ህዝቦች ይገኛሉ ማለት ነው። ቋንቋቸውም ሰባ አይነት ነው። እንግዲህ በዚህ አይነት ነው የዓለም ህዝቦች ተበትነው በየሀገሩ የሚገኙት። ስለዚህ በየአንዳንዱ ሀገር የሚኖሩት ሀገራት ህዝቦች በሙሉ ራሳቸው ህግ ያወጣሉ፣ ራሳቸው ይደነግጋሉ። የራሳቸው በራሳቸው የሚያወጡት የሚቀያየር ዛሬ ሌላ ከነገ ወዲያ ሌላ የሚቀጥለው ደግሞ ሳምንት ሌላ አይነት ህጎች እየመጡ የፈጣሪ ህግና ስርዓት ወደ ጎን ብቶ በራሳቸው ህጎች ይጠቀማሉ ማለት ነው። በዚህ ምክንያት እንግዲህ የዓለም ፈጣሪ ለእናንተ ህይወትን የሚሰጥ ህግ ሰጠዋችሁ፣ ለዓለም ህዝቦች ግን ህይወትን የማይሰጥ ዘላለማዊ ህይወት የሌለው ህግ ሰጠዋቸው በማለት በትንቢተ ሕዝቅኤል ምዕራፍ 20 ቁጥር 25 ላይ ተጽፎ እናገኘዋለን ማለት ነው። ምክንያቱም ይህ የኦሪት ህግ እንግዲህ ስናደርገው ስንፈጽመው ዘላለማዊ ህይወት ይሰጣል ማለት ነው። ካላደረግነው ግን ዘላለማዊ ህይወት አይሰጥም። ለዓለም ህዝቦች ግን የሚያወጥ ህግና ስርዓት ዘላለማዊ ህይወት የሚሰጥ ስላልሆነ ህይወት የለውም ማለት ነው። ምክንያቱም በእያንዳንዱ ሰው አይምሮ ውስጥ የሚፈልቅና ወይም የሚታይ የርዕዮተ ዓለም እይታ ስለሆነ ማለት ነው። እንግዲህ ያንን ነው እንግዲህ ህግና ስርዓት በማለት በማውጣት ሌላው ደግሞ ከእነሱ ውጭ የሆነው ህዝብ በሙሉ እነሱ ያወጡትን ህግና ስርዓት እንድንፈጽም የሚያስገድዱን ማለት ነው። ስለዚህ ከእውነትነት ጋር ምንም ነገር የለውም፣ ከስሜትነት ጋር ነው እንጂ። ስለዚህ የዓለም ህዝቦች በሙሉ የስሜት ህጎች ይባላሉ ማለት ነው። ስለዚህ በዚህ ምድር ብቸኛ የህይወት ህግና ስርዓት ያለው የእስራኤል ልጆች ብቻ ነን ማለት ነው። ምክንያቱም ይህ የህይወት መጽሐፍ ራሱ የሚባለው ራሱ የህይወት መጽሐፍ ነው። ህይወትን የሚሰጥ ይህ የኦሪት ትምህርት ብቻ ነው ማለት ነው። ከዚህ ውጭ ሌላ አይነት ከኦሪት ውጭ የሆነ ህይወትን የሚሰጥ ትምህርት እንደሌለ ይሁ ራሱ የኦሪት ትምህርት ይነግረናል ማለት ነው። እንግዲህ የዓለም ፈጣሪ በዚሁ በሲናይ ተራራ ላይ በመገለጥ ሌሎቹ አንቀበልም ስላሉ የእስራኤል ልጆች ፈጣሪ ይጠይቃቸዋል ማለት ነው። እናንተስ እንዴት ነው? ትቀበላላችሁ ወይስ አትቀበሉም? በመጨረሻም የእስራኤል ልጆች እንደተቀበሉ ይነግረናል። እዚያ እናየዋለን እንግዲህ እንዲህ ላይ ያ ፈጣሪ ቫይሱ ምርፊዲም በያቦ ሚድባር ሲናይ ባይኻኑ በሚድባር ባይኻን ሻም እስራኤል ነገደሃር። የእስራኤል ልጆች ከግብፅ የወጡት ድብልቅ ህዝብ ሆነው ነው ማለት ነው። ይህም ሬብራብ ይባላሉ ማለት ነው። ይሁዲ ያልሆነውም ይሁዲውም አብሮ ተደባልቆ እንደወጣ ይሁ የኦሪት ትምህርት ይነግረናል። ይህ ህዝብ በሙሉ ተደባልቆ ወደ ሲናይ ምድር ከገባ ወይም ከደረሰ በኋላ ግን ከሁለት እንደተከፈለ ይህ ኦሪት ይነግረናል ማለት ነው። ከዚያ በኋላ በይሱ በያቦ ሚድባር ሲናይ በያኻኑ በሚድባር ካለ በኋላ ከዚያ ደግሞ መቀጠል ባይኻን ሻም ይስራኤል ነገድሃር ይላል። እንዲህ እንደሚታወቀው የዓለም ፈጣሪ የእስራኤል ልጆች ሄዶ ሙሴ እንዲያወጣቸው በመጀመሪያ አስተላልፎ ነበር። ነገር ግን ሙሴ ሲመጣ
እስራኤሎችን ብቻ ሳይሆን ይሁዲ ያሉትንም አብሮ ይዞ ወጥቶ ነበር ማለት ነው። ይሄ ደግሞ በፈጣሪ እይታ ተከክል አልነበረ። ግራንት ሙሴ ከእስራኤል ህዝብ ውጪ ያሉትን ህዝቦች እንዲያመጣ አላዘዘውም ነበር። ነገር ግን እንደምናውቀው አብርሃም ከባቢሎን ሲወጣ ዘፍጥረት ምዕራፍ 12 ላይ ቁጥር 1 ላይ እንደተመለከትነው አንተ ከዘመዶች ከአገር ከቤተሰቦች ወጥተ እኔ ወደ ማሳይ ሀገር ሄድ ሲለው ያልታዘዘውን ሎጥ የሚባለውን የወንድሙ ልጅ ይዞ እንደመጣ ይነግረናል ማለት ነው። እንዲሁም ደግሞ ሙሴ ሄድና ህዝብን እስራኤልን ህዝብ አምጣ ተብሎ ከተላከ በኋላ ሲወጣ ግን ድብልቅ ህዝቦችን አብሮ ይዞ ወጥቶ እንደነበር ይነግረናል። እንግዲህ ከዚህ ላይ እነሱን ነው እንግዲህ አም እያለ የሚነግራቸው። ከዚህ በኋላ የእስራኤል ህዝቦች ለብቻቸው ልክ እንደ አንድ ልብ ልክ እንደ አንድ ሰው ሆነው ሁላቸውም ልባቸውም ሐሳባቸውም ለመጀመሪያና ለመጨረሻ ጊዜ አንድ የሆነበት ይቀን እንደሆነ ይሆነ ትምህርት ይደግረና ማለት ነው። እንደሚታወቀው የሰው ልጆች የአዳም የሁላችን ምንጭ ሆነው አባታችን አዳም ከተፈጠረ ቀን ጀምሮ እስከ ዛሬ ድረስ ወደፊትም ቢሆን እያንዳንዳችን የሰው ልጆች የተለየን ፍጥሩነን መልካችንም የተለየ ነው፣ ሐሳባችንም የተለየ ነው። ሁለት አይነት ሰው በዚህ ምድር ፈጽሞ የለም፣ ሊኖርም አይችልም። ይህም እጅግ በጣም የሚደንቅና የሚገርም ነገር ነው። ለዚህም ነው በአይሁድ ህግና ስርዓት ዲሞክራሲ የሚባል ነገር የሌለው ሊሆንም አይችልም። ለሚታወቀው ዲሞክራሲ ማለት አንተም እኔም እሱም እሷም ሁሉም ሰው እኩል ማለት ነው። ኦሪት ግን ሁሉ ሰው እኩል አይደለም። የዓለም ፈጣሪ ሁሉም ሰው እኩል አድርጎ አልፈጠረም ማለት ነው። ምክንያቱም እያንዳንዱ ሰው በራሱ ዓለም ውስጥ የሚኖር ስለሆነ ወደዚህ ምድርም የመጣበት የእያንዳንዱ ሰው የራሱ የሆነ ዓላማ አለው ማለት ነው። ስለዚህ እያንዳንዳችን የተለያዩ ስራዎችን እንደምንሰራው ሁሉ እያንዳንዱ ሰው የራሱ የግሉ የሆነ የሚሰራው ስራ አለ ማለት ነው። ስለዚህ የምናስበውም ሐሳብ አንድ አይደለም። የምናስበው ሐሳብ አንድ ስላልሆነ ሁለታችን የሚያስማማ ሐሳብ ሊኖረን አይችልም። ስለዚህ ሁለት አማራጭ ብቻ ነው ያለን። አንተ ወይ የኔን ሐሳብ መቀበል አለብህ ወይም እኔ ያንተን ሐሳብ መቀበል አለብን ማለት ነው። አለበዚያ ግን በሁለታችንም ሐሳብ ከሄድን እኔ አንተን ልቀበል አልችልም፣ አንተም የኔን ልትቀበል አትችልም ማለት ነው። ነገር ግን ከዚህ ላይ እንደምናየው የእስራኤል ልጆች ለመጀመሪያ ጊዜና ለመጨረሻ ጊዜ አንድ ልብ ሁነው ሁሉም በሙሉ ጠቅላላ የእስራኤል ልጆች በሙሉ ከግብፅ የወጡት ወንዶች ብቻ ራሱ ከ20 እስከ 60 የሆኑት ራሱ 600 ሺህ በላይ ናቸው። ከዚያ በታች ደግሞ ያሉት ህፃናት አሉ፣ ሴቶች አሉ። ከዚያ ከ60 ዓመት ደግሞ በላይ ያሉ ደግሞ አዛውንቶች አሉ። እነ ሙሴ እና አሮን ሁሉ ሳይቆጠሩ ማለት ነው። እንደዚህ ባጭሩ እስከ 15 ሚሊዮን የሚደርሱ ህዝቦች በሙሉ ልክ እንደ አንድ ሰው ሀሳብ በማሰብ ይህንን ኦሪት እንደተቀበሉ ይነግረናል ማለት ነው። ከዚያ በኋላ እንግዲህ ሞሼ በዚህ እንግዲህ የሆነው ደግሞ የዓለም በተፈጠረ በ2448 ዓመተ ዓለም ሲሆን በአይሁድ ሶስተኛ ወር በስድስተኛው ቀን ነው ማለት ነው።
ሙሴ አላ ኤላሄሎይም ወይክራ ኤላ ኤላሉናይ ሚናሃር ለሞር ኮ ቶማ ለቤት ያዕቆብ በታገድ ለቤት እስራኤል ዲያለፈታይም እንደሚለው ሙሴ ለመጀመሪያ ጊዜ ከግብጽ ከወጡ በኋላ ለመጀመሪያ ጊዜ ወደ ፈጣሪ ተራራ ይወጣል። እንግዲህ ህዝቡን አጥቻለውና እንግዲህ ያልከኝን ኦሪት እንድትሰጠን በማለት ይጠይቃል። ከዛ በኋላ ሙሴ ኦኬ እን ከመቀበላቸው በፊት ውል ያስፈልጋል። እንደምታውቀው አንድ ሰው ካንድ ሀገር ሰው ጋር ካንድ ሰው ጋር ውል ሲፈጽም ወይም ቤት ስንገዛ ወይም ቤት ስንከራይ ወይም ስራ ስንቀጥር ወይም የተለያዩ ነገሮችን ከሆነ ጉዳይ ስንፈራረም ከመፈራረማችን በፊት የምንዋዋላቸው ውል የሚባል ነገር አለ። ያን ውል ካልተዋዋል ያ የምንፈራረመው ነገር ዋጋ የለውም ማለት ነው። ምክንያቱም እኔ ብቻ ብፈርም አንተም ካልተስማማህ በኔ ውስጥ ነው ይቀር ማለት ነው። ስለዚህ አንተም እኔ ያልኩትን ነገር በመስማማት ሁለታችን የጋራ ጥቅም አለው ማለት ነው። ስለዚህ የጋራ ጥቅም ሲኖረው ለካ ሀገራት እንደሚፈራረሙት ሁሉ የጋራ ጥቅም ስላለው ይንፈራረማለን። ከዚህ ላይ ደግሞ ያለን ፈጣሪና የእስራኤል ልጆች በውልና ፊርማ እንደተፈራረሙ ይነግረናል ማለት ነው። ከዚህ ላይ ለም ጥያቄ አለ። እኛ የሰው ልጆች ወይም አንድ ሀገር ከአንድ ሀገር ጋር የውል ስምምነት ሲፈጽሙ ወይም ሲያደርጉ እያንዳንዳቸው ሀገራት የሚያገኙት ጥቅም አለ። ለምሳሌ አንድ ሀገር ሀብታም ከሆነ ከዛኛው ሀገር እየሸጠ የተለያዩ ቴክኖሎጂዎች እየሸጠ የሚጠቀምበት አለ ማለት ይጠቀማል ማለት ነው። ያን ደግሞ ያን ቴክኖሎጂ ምርት ሀገሩ ስለሚያስገባ በዚያ ቴክኖሎጂ ደግሞ ይጠቀማል ማለት ነው። ልክ እንደዚህ አይነቶች ነገሮች በሙሉ እያንዳንዱ ሀገር የራሱ የሚጠቀመው ነገር አለ። አለበዚያ ግን ስምምነትና ውል ሊያደርግ አይችልም ማለት ነው። ዋናው ጥያቄ ግን ኦኬ እኛ የእስራኤል ልጆች ልንጠቀም ነው፣ ፈጣሪ ከኛ የሚጠቀመው ነገር ምንድን ነው የሚለው ጥያቄ ትልቅ ጥያቄ ነው። ይህንን ለብቻው ሌላ ቀን የምንማር ይሆናል ማለት ነው። ሁሉም ግን ከዚህ ላይ ምንድን ነው የሚለው ይህን ውልና ወደፊት እነሱ ማድረግ ያለባቸውን ውል መጀመሪያ ማወቅ አለባቸው የሚል ነው። ስለዚህ አተም ሪቴም አሸር አሴቲ ለምጽራይም እናንተ ግብጽ የወጣችሁት በሙሉ እናንተ ለግብጾች ያደረኩትን አስሩን ተአምራት ሁሉ በአይናችሁ በብረቱ አይታችኋል። በታሪክ ሳይሆን ራሳችሁ ውልና ማስረጃ ናችሁ ራሳችሁ። ወሳ ይትከም አል ካንፈን ሸሪም ባቢ ይትከም ኢላይ ከግብጽ ምድር እናንተን ከዚያ ከጭቆና ቀንበር አውጥቼ ወደዚህ ወደ እኔ ያመጣኋችሁ እኔ ነኝ። ይህም እናንተ ማወቅ አለባችሁ። ስለዚህ ባታ ስለዚህ እናንተ ምን ማድረግ አለባችሁ? ኢም ሻሟ ትሽሙ እኔ የምለውን ነገር ብትሰሙና ብታደርጉ የምነግራችሁን ነገር በተግባር ብትፈጽሙ እንግዲህ ውል ነው እና ይህን ያልኳችሁ ነገር ሁሉ በሲሪየስ በሆነ ነገር ብትጠብቁ ኤት ብሪቲ ቬቴምሊ ስጉላ ይህንን ቃል ኪዳን ብትጠብቁ እናንተ ስጉላ ትሆናላችሁ፣ ማለት ከዓለም ህዝቦች በሙሉ የተለያችሁ ልዩ ህዝቦች ትሆናላችሁ ይልናል። በኢትምሊ ስጉላ ሚኮል አሚም ኪሊ ኮላሬስ። ስለዚህ ይህ ዓለም ሁሉ የኔ ነው፣ እኔ ነኝ የፈጠርኩት። ስለዚህ ለዚህ ዓለም ሁሉ እናንተ ልዩ ህዝብ ትሆናላችሁ። ዛቴም ትዩሊ ማምለከት ኳኒም በጎይ ካዶሽ። ስለዚህ እናንተ ደግሞ ይህንን ስታደርጉ ደግሞ ለዓለም ህዝቦች ሁሉ ለዓለም መንግስታት በሙሉ በዚህ ምድር ላለችው በዚህ ዓለም ላሉት ህዝቦች በሙሉ እናንተ ልክ እንደ ካህን ሆናችሁ ለዓለም ህዝቦች ሁሉ ታስተምራላችሁ እውነትን ማለት ነው። ስለዚህ እናንተ
ከዓለም ዘወች ሁሉ ቅዱስ ህዝብ ትሆናላችሁ የተለያችሁና ቅዱስ ህዝብ ትሆናላችሁ ለና ማለት ነው። እንግዲህ ይህ ውል ነው። ይህንን ውል ሙሴ ለህዝቡ እንዳነበል ያነብላችኋ። ከዚያ በኋላ ደግሞ ህዝቡ ምላሽ ምንድን ነው? ናሴ በንሽማ ያልከውን እናደርጋለን ከዚያም እንሰማለን ያሉት። እንደዚህ አይነት ውል የት ይገኛል? እንጠብቃለን። እኛ ከዓለም ህዝቦች ሁሉ በላይ እንደምንሆንና እኛ ቅዱስ ከሆን እኛ ደግሞ ምርጥ ልጆች ወይም በእንግሊዝኛው ግሬት ኔሽን የምንሆን ከሆነና ከዓለም ህዝቦች ሁሉ የተለየን ከሆን ይህ በጣም ጥሩ ውል ነው። ስለዚህ በዚህ ውል እንስማማለን እንፈራረማለን በማለት የተፈራረሙት። በእርግጥ በዚህ ጉዳይ ላይ ባለፈው ትምህርታችን ተምረናል። የተባርነው ነገር እንደገና ደግመን አንማረውም፣ ምክንያቱም ብዙ ሌሎች የምንማራቸው ብዙ ትምህርት ስላሉ። ይህ ባለፈው አመት በተማርነው ፐረሰ ውስጥ ራሱ በዚያ ውስጥ ይገኛል። ያን ዶም መስማትና ማዳመጥ ይቻላል ማለት ነው። ሆኖም ግን በዚህ ጉዳይ ላይ በጣም ብዙ ትምህርት ነው ያለው። እንግዲህ በቅደም ተከተል በቅርብ ቀን እያንዳንዱን የኦሪት ክፍሎችን እናያቸዋል ማለት ነው። ስለዚህ የዛሬው ትምህርታችን ግን ከዚህ ላይ ያበቃል። ስላዳመጣችሁኝ አመሰግናለሁ። ባሩክ አዶናይ ለዓለም አሜን ወአሜን።